ሰላም እንዴት ናችሁ? ዳግማይ አባታይ እንኳን ወደ 86ኛው ጀበት ቱቶሪያል በሰላም መጣችሁ። እዚህ ጋር ስለ ሎካል ክላሶች ካየን በኋላ ቀጣይ ወደ ታች እንሄዳለን ማለት ነው። ሎካል ክላስ ምላቸው እዚህ ክል ሎካሊ ዊዝን የብሎክ ኦፍ ጃቫ ኮድ ራዘር ዛን የሜምበር ኦፍ የክላስ ማለት ነው። የክላስ ሜምበር ሳይሆን የሚሆን እንዴት ነው? ከክላስ ሜምበር ውስጥ ነው የሚሆን ማለት ነው። ማለትም ከሜቶዶች ውስጥ ዘ ዲፌንዲንግ ካራክተር ኦፍ ሎካል ክላስ ዛት ኢትስ ሎካል ቱ ብሎክ ኦፍ ኮድ የሆነ ብሎክ ኦፍ ኮድ ሜት ሊሆን ይችላል። በዛ ታቅፎ ነው የሚያዝ ላይክ ሎካል ቫሪያብል። ያሀ ደግሞ ብሎክ ኦፍ ኮድ ከምን ውስጥ ነው ያለ? ከአውተር ክላስ ውስጥ ነው ያለ ማለት ነው። የሎካል ክላስ ኢዝ ቫሊድ ኦንሊ ዊዝን ዘ ስኮፕ ኦፍ ዲፋይንድ ባይ ኢትስ ኢንክሎዚንግ ብሎክ ማለት ነው። በእንትን ስኮፕ ውስጥ ይሆናል ማለት ነው። በአውተር ምሬንባ ብሎኩ በእሱ ታቅፎ እያዛል ማለት ነው። ከዛ በኋላ ወደዚህ ስንሰራ አንድ ኤግዛምፕል አለን። እንደዚህ ጋር ሎካል ክላስ ምን እንደሆነ የሚያሳይ በስተግዚህ የምታያት በዚህኛው በኩል ያለችውን ሰርተናታል ከዚህ ቀደም በነበረ ቱቶሪያል። ዛሬ የምንሰራት በስተቀኝ ያለችውን ነው ማለት ነው። እዚህ ጋር ክላስ አውተር የሚባል አለ፣ እንዲሁም ደግሞ ከክላስ አውተር ውስጥ ደግሞ ክላስ ኢነር አለ። ክላስ ኢነራችን ይሄ ነው። እዚህ ውስጥ ምን አለ መሰላችሁ? ሾ የሚባል ሜትድ አለ። እሱም ዲስፕሌይ ያደርጋል፣ ካውንትን ይጨምራል ማለት ነው። ካውንት ደግሞ ከአውተር ላይ እዚህ ጋር ዲክሌር ተደርጋለች። እንደምታያት ያው ኢኒሻላይዝ ትደረጋለች ወደ ዜሮ፣ ኢንቲጀር ስለሆነች ነል ከሆነ ስትሪንግ ከሆነ ነል ምናምን እንዳለው ማለት ነው። ካራክተር ከሆነ በዲፎልት አሳይን የሚደረግለት ባሉ፣ ከፈልጋችሁም ራሳችሁ ዜሮ አሳይን ወይም ኢኒሻላይዝ ማድረግ ትችላላችሁ የፈልጋችሁትን ቁጥር፣ መቶም ሊሆን ይችላል፣ አንድ ሺም ሊሆን ይችላል የተመቻችሁን። ከዛ ይሄ እንትን ኢነር ክላሱ ከምንድን የራሱ የሆነ ሜትድ አለው። ከዚ ኢነር ክላሱ የት ጋር ነበር የሚያበቃ? ተሳስቻለሁ መሰለኝ፣ ያወዛግበኛል። እንዴት እናደርጋለን መሰላችሁ? ከትንሿ እንጀምራለን፣ ከዚች እንጀምራለን። እች ከዚች እስከዚች ናት፣ እች ደግሞ ከዚች እስከዚች ናት። ስለዚህ ኢነር ክላሳችን እች ብቻ ናት። ከዛ ከፎር ሉፕ ውስጥ ነው ኦብጀክት የምንፈጥርለት ማለት ነው። ከዚህ ውስጥ ነው ኦብጀክት የምንፈጥርለት ከብሎክ ውስጥ ማለት ነው። ከዛ ብሎክ ማን ነው አቅፎት የያዘው? ዲስፕሌይ የሚባለው ሜትድ ነው። ኦብጀክት ፈጠረለት። ከዛ ሾን ጠራት ማለት ነው። እሺ ይሄን ካየን ከዛ ደግሞ ዲስፕሌይ ያለበትን ደግሞ ነው። ዲስፕሌይ ደግሞ ፎር ሉፑንም አቅፎ ይዛል ይሄ ነው ማለት ነው። ዲስፕሌይ ደግሞ ከምን ያለ የአውተር ክላሱ ሜምበር ነው፣ ልክ እንደ ካውንት ማለት ነው። እንደዛ ነው። ከዛ የዚህ አውትፑት ምንድን ነው ተብሎ ትጠየቃላችሁ። ይሄ በሚጠራበት ጊዜ ዲስፕሌይ በሚጠራበት ጊዜ ሜሜትር ላይ ለአውተር ኦብጀክት ፈጠረና ዲስፕሌይ በሚጠራበት ጊዜ ምን ዲስፕሌይ ይሆናል ተብለን ተጠየቀን። የተወሰኑት መልሰዋል፣ የተወሰኑት አልመልሱ መሰለኝ። እኔም ካልመለሱት ውስጥ እካተታለሁ። በነገራችን ላይ ይህን አንድ ቦታ መጀመሪያ ስማር ሶስት ጊዜ አንብቤዋለሁ። ከዛ ደግሞ ዝም ብዬ አስቀድሜ ያነበዋለሁ። ከዛ ደግሞ ቱቶሪያል ሲደርስ የምሰራበት ማለትም አሁን ማለት ነው ዛሬ አንብቤ ከዛ በኋላ ነው ቱቶሪያል የምሰራው። ወደ አምስት ጊዜ አንብቤዋለሁ፣ ግን ተሳሳትኩ። ይሄን ማለት ነው እንግዲህ ያኔ ተነግሮኛል መምህሩ፣ ግን አሁን ራሱ ተሳስቻለሁ። እና ምን የሚሆን ይመስላችኋል? እስኪ እንትን በራሳችሁ እዩትና ከዛ በኋላ አሁን እንስራው። በቃ ስንሰራው ምን ይሆናል መሰላችሁ? መጀመሪያ ኢንሳይድ ኢነር ካውንት ይልና እችን ነገር ደግሞ ረሷት ዙሬ ካውንት ፕላስ ፕላስ ምሬ ይባል ፖስት ኢንክሪመንት ይባላል። ፖስት ኢንክሪመንት ከሆነ እንትን ኒው ላይ ላይ ነው አዲስ ላይ ላይ ነው የሚጨምር እንጂ ዞ ላይ ላይ አይጨምርም። ወይም ደግሞ ፖስት ዲክሪመንትም ከሆነ ዞ ላይ ላይ አይቀንስም፣ የሚቀንስ ከኒው ላይን በሚሆንበት ጊዜ ነው። ስለዚህ ካውንት ዜሮ ከሆነች ዜሮ ናት ዲስፕሌይ የምትሆን። አሁን ይህን የተሸወርኩበት ነገር ምንድን ነው መሰላችሁ? ቲቸርንም ጠይቄዋለሁ እጄን አውጥቼ። እዚህ ጋር ሁሌ ኦብጀክት ይፈጠራል፣ ሉፕ እንዴት ይቻላል? ሁሌ ቫሪያብል ይፈጠራል አይቻልም? ደግሞ እሱ እዚህ ጋር ሁሌ ኢን የሚባል ኦብጀክት እየተፈጠረ ነው አምስት ጊዜ። ነገር ግን አንዴ ከፈጠረ በኋላ ይህን ይዘለዋል። ቲቸር እንደዛ ነው ያለኝ። ይዘለው እና ከዛ እንደገና ነው ሾን ሜትድ የሚጠራው ማለት ነው። ስለዚህ ከዜሮ ይጀምራል፣ ከዛ አንድ ይሆናል፣ ሁለት ይሆናል፣ ሶስት፣ አራት፣ አምስት ይወጣል። ምክንያቱም ዜሮን ቆጥሯት ከዛ አምስትን አትቆጥሯት። በአጠቃላይ ስንት ይሆናል? አምስት። አምስት ጊዜ ሉፑ ይሮጣል። ከዛ እች ደግሞ የካውንት ቫሊዩ ኢኒሻል ቫሊዩ ደግሞ ዜሮ ናት። ዜሮ መጀመሪያ፣ ከዛ አንድ፣ ከዛ ሁለት፣ ከዛ ሶስት፣ ከዛ አራት ዲስፕሌይ ይሆንልናል ማለት ነው። ስለዚህ ይህንን እንሰራዋለን። እዚህ ጋር ቴስት የሚባል ክላስ ፈጠር ያለው ፐብሊክ ከዛ እዚህ ጋር ምን እናደርጋለን? ክላስ አውተር እንፈጥራለን። ከዚህ ቀደም በነበረው ቱቶሪያል እርግጠኛ አይደለሁም፣ ግን አውተር ስሞል አድርጌው ከሆነ የክላስም ስሞል አይደረግም። በካፒታል ነው የሚጀምር። ኮንቬንሽን ነው፣ ስምምነት ኤረር አይላችሁም፣ ግን እንደዛ ነው። ከዛ እዚህ ጋር ኢነር ክላሷን ከውስጥ እናደርጋት። ፕሮፕላሴክስ ግን ከውስጥ ብቻ ሳይሆን የምናደርጋት ከዲስፕሌይ ውስጥ ነው የምናደርጋት። ከታርጌ አሁን አለች ምር የሚባል ራምሌኔ የሚባል እንደዛለች። ከዛ ዲስፕሌይ እንጥራና ከዛ
ሊጻፍ እንደዚህ አይደለም። ዳግም እሺ። ከዛ በኋላ እንደዚህ እንደዚህ አድርገን ከዲስፕሌይ ውስጥ እናርጋት። ከዲስፕሌይ ውስጥ ከማድረጌ በፊት ግን ደግሞ ፎር ሉፕ አለ እዚህ ላይ። ከፎር ሉፕ ውስጥ ነው ያለች እቺ ኢነር ክላስ። አሁን ከት እንዳረኳት ነው፣ ፔስት ማለት ብቻ ነው የሚጠበቅብኝ። አይ ከስንት እንደሚጀምር ትዝ ይለኛል። ከዜሮ ነው የሚጀምር። እስከ ስንት ድረስ ነው የሚሮጥ? እስከ አምስት ድረስ ይሮጣል። አምስትን አይነካትም። ከዛ አይ ፕላስ ፕላስ ማለት ነው። አይ ፕላስ ፕላስ። ከዛ እዚህ ጋር ደግሞ ምን የሚባል አለ? ኢነር ክላስ አለ ማለት ነው። ከኢነር ክላስ ውስጥ ደግሞ ኮንትሮል ፕላስ ዜድ ችን ልፍታት። ከዛ እንደዚህ ፐብሊክ ልፍታት የሚለው ቃል ሌላ ትርጉም እንዳትተረጉሙት፣ ከውስጥ ያለችው ታስራ ነበር፣ ለዛ ነው። እሺ እንጂ በሌላ አንተ እንዳታዩት። እኔስ ከወጣ በኋላ ነው የታወቀኝ ካፊ የሰውት ብዬ። ከዛ ምን ላለው ሰውት ቶክ ሜሶት ሰውት ላለህ። ከዛ ካውንትን ዲስፕሌይ ያደርጋለሁ ማለት ነው። ፕሪንት ላይ ሆኑ ይቅር። ከዛ ካውንት ብዬ ፕላስ ፕላስን ምን ካውንትን አልፈጠርኩትም እዚያ ላይ ነገር ካውንት እንፈጥራለሁ ማለት ነው። ስለዚህ አሁን ቀይ ይጠፋልኛል። ይህን ስጨምርበት ከዛ እሺ፣ የሆነ ድምፅ የሰማው መስሎኝ እንደነገጥኩ፣ ከዛ ኮምፒውተር የፈነዳ ነው ይመስለኝ። እሺ ይህን ካየን ሌላ ይቀር ምናለ? ፐብሊክ ወይድ ሹ አለ። እቺ ከኢነር ውስጥ ነው ያለች። ከዚ ጋር ኦብጀክት እንፍጠር። ለአውተር አውተር ኦቲ ይሆናል። ኒው አውተር ከዛ እንደዚህ እናርግ። ከዛ ኦቲ ዶት ዲስፕሌይ እንጥራት ማለት ነው። እሺ ካውንት ፕላስ ፕላስ እንደሆነ እርግጠኛ ነን። ፎር ሎፑም እንዳለ እርግጠኛ ነን። ኦብጀክት ግን አልፈጠርንም። ኦብጀክቱ ስንት ጊዜ ነው የሚፈጠር? አንድ ጊዜ ነው የሚፈጠር። ግን ሉፕ ከሉፕ ውስጥ ስለሆነ ስንት ጊዜ የሚፈጠር ይመስላል? አምስት ጊዜ የሚፈጠር ይመስላል ማለት ነው። ግን እንደዚህ አይደለም። ከዛ ሾን እንጠራታለን ማለት ነው። ሾን እንጠራታለን። እስኪ አንድ ዜንየው የቀረን ነገር ያለ አይመስለኝም። አጠቃላይ እየሰራ ነው ይሄን ይመስላል። እሺ ትንሽ ሳይዙ ልቀንሰው፣ አሁን ትንሽ ልጨምረው፣ ትንሽ ልቀንሰው። እሺ ይሄን በአጠቃላይ እየሰራ ነው ይሄን ይመስላል። እንደዚህ አድርጌ ደግሞ ሳሳያችሁ ከላይ ወደታች ይሄን ይመስላል። አሁን ኤክስኪዩት በማድረግበት ጊዜ መጀመሪያ ዜሮ፣ ከዛ አንድ፣ ከዛ ሁለት፣ ከዛ ሶስት፣ ከዛ አራት በስፔስ ተለያይቶ ይወጣሉ ማለት ነው። እሺ 0 1 2 3 4 ዲስፕሌይ ሆነ። እንደምታዩት ሀሳቡ እንደተረዳችሁ ተስፋ አደርጋለሁ። በደንብ እዩት፣ ፈተና ላይ ይመጣል ይሄ በጣም ማለት ነው። ፈተና እንደዚህ የጭንቅላት ማሰብ የሚጠይቁ ጥያቄዎች ነው የሚመጡ እንጂ የሆነ ብዛት ስራ ይመጣል። እሱም ሰባት መልክ ምናምን የያዘ በእርግጥ ግን እንደዚህ አይነት ምርጫዎቹ ምናምን በጣም የሚሸውዱ ናቸው። እንዲሁም ትሩ ፎልሶቹ እንደዚህ አይነቶቹ የሚሸውዱትን ነው የሚያመጣቸው ፈተና ላይ። ስለዚህ እነዚህም በደንብ እዩዋቸው። የናረታንስን በደንብ እዩት፣ ኤክሰርሳይሶች ያሉትን ስሯቸው። እዚህ ጋር ክላስ ሌላ አለን። ይሄ ፕሪዲክት አውቶፑት ነው፣ ተመሳይ ነው። አሁንም ስለምንድን ቅድም ያየን ስለ ሎካል ክላስ ነው። አሁን ደግሞ ኢነር ክላስ ስለዚህ ነው ድጋሚ ልናይ ነው፣ ስለ ሜምበር ክላስ ድጋሚ ልናይ ነው። ስለዚህ ክላስ አውተር አለ፣ ከሱ ውስጥ ኤክስ ቫሪያብል አለ፣ ሁለት የሆነ ሁለት አሳይን የተደረገለት ፐብሊክ ሰም፣ እንዲሁም ደግሞ ፐብሊክ ሰምቱ አለ ማለት ነው። ፐብሊክ ሰም እና ፐብሊክ ሰምቱ አለ። በጣም ደስ የሚለኝ ነገር ማለት ነው አንድ ፊልም ሲሰራ መጀመሪያ ለምሳሌ ቶርቱ ምናምን ስትሉት ይሻላል የለም፣ መጀመሪያ ፓርቷን ከምትሉት ፊልሙን ገና ከመስራታችሁ በፊት። በእርግጥ ፓርቷን ብላችሁ የሚጀምሩ ተከታታይ ፊልም ሲሪየስ ያልሆነን ፊልም በእርግጥ ፊልም ሲሪየስ ነው የሚሉት፣ ነገር ግን ተከታታይ ፊልሞች ረጃጅሞች አሉ የለ፣ ልክ እንደ ሱፐርናቹራል ምናምን፣ ልክ እንደ ቫይኪንግስ፣ ልክ እንደ ብሮ ብሬኪንግ ባድ፣ ልክ እንደ ፒኪ ብላይንደርስ፣ ልክ እንደሱ ያሉ ፊልሞች አሉ። ልክ እንደ እነሱ አይነት ፊልም ያልሆኑ ለምሳሌ ልክ ፋንታስቲክ ቢስትስ ኤንድ ዌር ቱ ፋይንድ ዘም፣ ሃሪ ፖተር የመሳሰሉት ፊልሞች ሰዓታችን አልቋል እያለ ነው። እነሱ ቱ ሲሉ ነው ደስ የሚል። መጀመሪያ ሃሪ ፖተር ይሉና ከዛ በሚቀጥለው በእርግጥ ሃሪ ፖተር ኤንድ ዘ ቻምበር ኦፍ ሴክሬት ሃሪ ፖተር ኤንድ ምናምን ምናምን ነው የሚል፣ ግን ቢሆንም ቱ ሲል ነው ደስ የሚል። እዚህ ጋር መጀመሪያ ዋን ሳይጽፉበት መቅረቱ ደስ ይለኛል። በውስጥ ታዋቂነት አለ። ሁለተኛ ፊልም በሚሰሩበት ወይም ሁለተኛ ሜትር በሚፈጥርበት ጊዜ በእኛ በዚህ ኬስ በትምህርታችን ቱ ይለዋል፣ ይጨምርበታል ማለት ነው። ከዛ ደግሞ እዚህ ጋር ኢነር ክላስ አለችን። እስኪ ለጊዜው እንዝለላት። ኦብጀክትን የፈጠረ ለኢነሩ እናየዋለን፣ ብቻ እናየዋለን። ከዛ እዚህ ጋር ክላስ ኢነር አለ። ከክላስ ኢነር ውስጥ ደግሞ ልክ እንደ ክላስ ኢነር ናቸው እነዚህ ሜምበር፣ የክላሱ ሜምበር ናቸው እነዚህ። ይሄ ሜትድ ምን ይባላል? ሜምበር ሜትድ ይባላል። ይሄ ሜትድ ምን ይባላል? ሜምበር ሜትድ ይባላል። ይሄ እንትን ሜምበር ፊልድ ይባላል። ይሄ
ፊልድ ወይም ይሄ ዳታ ሜምበር ይባላል ማለት ይቅርታ። ከዛ ስሙን ስነገረው ይሄ ዳታ ሜምበር ስል ዳታ ሜምበር አገኘሁት። ከዛ እዚህ ጋር ደግሞ ይሄ ፐብሊክ የሚባለው ደግሞ ይሄ ፕሮዳክቱና ፕሮዳክቷን ግን ያሉ ከሜምበር ክላሱ ከኤነሩስ ጋር ነው ያሉ እነዚህ ማለት ነው። ሁለቱ ከውስጥ ናቸው ታቅፋ ያዙ እንጂ ራሳቸው ሜምበር ሜትድ አይደሉም ማለት ነው። ከዛ እዚህ ጋር ቴስትቱ የሚባል ፈጠረና ከሱ ላይ እንግዲህ ዲሞንስትሬት ልናደርግ ነው ማለት ነው። እዚህ ጋር ኦብጀክት ፈጠረ ለአውተሩ፣ ከዛ ሰምን ጠራት። ሰም ደግሞ በሚገርም ሁኔታ ለኢነሩ ኦብጀክት ፈጥራለታለች። ያው ላይገርማቸው ይችላል ግን ገርሞኛል፣ ደስ ይላል ብቻ። ከዛ ብሪሊየንት ስለሆነ ነው፣ ምክንያቱም በቀጥታ አውተሩ ኢነሩን አክሰስ ማድረግ ስለማይችል እንደዛ አረገ። ከታች ይጠይቀናል እዚህ ጋር ኢትስ ፖሲብል ወይ አይቻልም፣ ኢነሩ ኦብጀክት ከአውትሳይዱ ናችሁ ከሌላ ክላስ መፍጠር አይችሉም፣ እዚሁ ያለ መሆን አለበት ከአውተሩ ካለው ከሜምበር አናዘር ሜምበሩ ማለትም ከኢነሩ ክላስ ውጭ ከሆነ ከዛ ላይ ሆናችሁ መፍጠር ትችላላችሁ ኦብጀክት። እዚህ ጋር ፈጠረለት ማን ላይ? በሜምበር ሰሙ ላይ የፈጠረ። ከዛ ፕሮዳክት ስንጠራው እንደነገርኳችሁ ፕሮዳክትና ፕሮዳክቱ ከማን ውስጥ ነው ታቅፎ የተያዙ? ከኢነር ክላስ ውስጥ ነው ታቅፎ የያዙ። ስለዚህ ለዛ ኦብጀክት ከፈጠረ እነሱን አክሰስ ማድረግ ይችላል ማለት ነው። ከዛ እዚህ ጋር ደግሞ ፐብሊክ ሌላ የሚያስፈልገን በቃ ነገር የለም። እቺ አትጠራ መቼም ቢሆን፣ እቺም ስህተት ናት። እሱንም አስረዳችኋለሁ ለምንድን ነው ስህተት የሆነች። አሁን እዚህ ጋር ግራን የሚገባችሁ ወደዛ ስንገባ ግልጽ ይሆንላችኋል፣ ያኔም እነግራችኋለሁ። እና ኢነር ክላሱን አክሰስ ለማድረግ እየሞከረ ነው። እቺን ቪ ከኢነር ውስጥ ምን የምትባል ቫሪያብል አለች፣ ልክ እንደ ፕሮዳክት እና ልክ እንደ ፕሮዳክትቱ የኢነር ሜምበር የሆነች ዳታ ሜምበር የሆነች ቪ የምትባል አለች። እሷን አክሰስ ማድረግ አችሉም፣ ምን ከሆነ ስታቲክ ካልሆነ። ስታቲክ ቢሆን ኑሮ ኢነር ክላሱ ግን አክሰስ መደረግ ይችላል። እዚህ ጋር ደግሞ ምንም ይባላል፣ ፕሮዳክትቱ ላይ ደግሞ አክሰስ ለማድረግ እየሞከረ ነው። ማንን? ኤክስን። እንግዲህ ኤክስ የአውተር ክላሱ ናት፣ ልክ እንደ ኢነር እሷም ሜምበር ናት። የአውተር ኢንክሎዝ ከተደረጉት በቃ እኩያ ናቸው፣ ሲቪሊንግ ናቸው። አንዱ የአንዱ ልጅ አንዱ አቅፎ አልያዘውም እና አክሰስ ማድረግ ቻለ። ምክንያቱም ምን እንደተባባል ነው ከአውተር ስታቲክ ያልሆኑ ክላሶች ነን ስታቲክ ክላሶች ከኢንክሎዝ ካረጋቸው ያሉትን ሜምበሮች አክሰስ ማድረግ ስለሚችሉ፣ ነገር ግን ከእነሱ ውስጥ ያለው ግን ኢንክሎዝ ከተደረጉት ሜምበሮቻቸው አንዱ ከእነሱ ውስጥ ያሉትን ዳታ ሜምበር አክሰስ ማድረግ ወይም ሜትድ አክሰስ ማድረግ አይቻልም ማለት ነው፣ ኦብጀክት ካልፈጠረ በስተቀር። እና ደግሞ ኦብጀክት መፍጠር የምንችል ደግሞ ከየት ውስጥ ነው? ከዚህ አውተር ከአውተር ክላሱ ኢንክሎዝ ካደረገው ከዛ ውስጥ ነው ማለት ነው። ከዛ እዚህ ጋር ደግሞ ፕሮዳክትቱን ከነገርኳችሁ፣ ፕሮዳክቷን ደግሞ ቀላል ናት የምትሰራው። እዚህ ጋር ፕሮዳክቷን እች የምትሰራው ምንድን ነው? ያው ዳታ ኢነር ውስጥ ያለችውን ዳታ ሜምበር የእሷን ብዜት ዲስፕሌይ ታደርጋለች ማለት ነው። እዚህ ጋር የተለያዩ እንደዚህ ቢሆንስ ነገሮች አሉ፣ ወደ ሶስት። አንደኛውን ያው ተነጋግረናል። ሶስቱን ከጻፍነው በኋላ ብነጋገረው ይበልጥ ግልጽ ይሆናል። አሁን ከነገርኳችሁ ከዚህ የበለጠ ግራ አጋባችኋለሁ። ስለዚህ አሁን ወደ መረት ግራ ተጋብተናል ትንሽ። አሁን ደግሞ ወደ መረዳቱ እንሂድ ማለት ነው። እዚህ ጋር አውተር ክላስ አለኝ፣ ከዛ እዚህ ጋር ኢነር ክላስ ይኖረኝ ወይስ አስቀድሜ ሌሎች ልስራ? እሺ ሌሎች ልስራ አስቀድሜ ግራ እንዳይጋባችሁ። ከዛ እችን ፈጠርኩ። ሌላ ፐብሊክ አለኝ ትዝ የሚለኝ ቮይድ አለ፣ ከዛ ሰም አለኝ፣ ከዛ ሁለተኛ ደግሞ እንደዚሁ ተመሳሳይ ሰምቱ የሚባል አለኝ ማለት ነው። ኮንትሮል ክላስ። እንግዲህ ማስተዋል ያለብን ኢነርም ልክ እንደነዚህ ሲቪሊንግ ነው፣ እኩያ ነው። ክላስ ኢነር አሁን የምፈጥረው ከእነሱ ጋር እኩል ነው፣ አይበልጥም። እነሱን አይበልጣቸውም፣ ክላስ በመሆኑ አይበልጣቸውም፣ እኩል ናቸው ሁሉም ማለት ነው። ከዚህ ጋር ኦብጀክት ለመፍጠር ልሞክር ለኢነር። እሺ ፈጠርኩ። ከዛ ከሱ ውስጥ ደግሞ ልጠራ ነው። ልጠራ ስል ግን የሚጠራ ምንም ነገር ሜትድ የለውም። ስለዚህ እዚህ ጋር ሜትድ ልፍጠር። ወይድ የሆነ አንደኛው ፕሮዳክት ነው፣ ፕሮዳክት። ከዛ እንደዚህ ላርግ። ከዛ እዚህ ጋር ደግሞ ቪ የሚባል ቫሪያብል አለው። ቫሊው ስንት የሆነ? አምስት የሆነ ማለት ነው። ዳታ ሜምበር ወይ ቫሪያብል አለው የኢነር ክላስ ዳታ ሜምበር ማለት ነው። ከዛ እዚህ ጋር ደግሞ ፕሮዳክት አልኩ። ከዛ እዚህ ጋር መጥራት እችላለሁ ማለት ነው። እነዚህም ፕሮዳክቶች ኮንትሮል ፕላስ ዜድ ዲስፕሌይ ብቻ ስለሚያደርጉ ሲስተም አውት ፕሪንት ላይን አያስፈልገኝም። ዝም ብዬ ኦብጀክትን ተጠቅሜ መጥራት ብቻ ነው የሚጠበቅብኝ ማለት ነው ሁለቱንም። ከዛ እዚህ ጋር ደግሞ አክሰስ ለማድረግ ልሞክር የነን ስታቲክ የሆነውን ክላስ የእሱን ዳታ ሜምበር አምስትን እስኪ አክሰስ ለማድረግ ንሞክር። እችል ይሆን? አልችልም። እስኪ እኔ ግን አለመቻሉን እንትኑ ይነግረናል። ኮምፓይለሩ ነው የሚባል ኢንተርፕሬተሩ፣ እሱ ነገር እያወዛገበኝ ነው። የገባኝ መስሎኝ ከዛ የሆነ ነገር ሲገባኝ በትክክል ሲገባኝ በቲዮሪ ነበር የገባኝ፣ ይበልጥ ግራ ተጋቡ። እንደዛ ገጥሟችሁ ካወቀ ኮሜንት ላይ አዎ ብላችሁ ጻፉልኝ።
ከዚህ ጋር ሪዛልት እንበልና ሪዛልት እንበልና 2 ነጥብ አድርገን ከዚህ ጋር መደመር አድርገን እንደዚህ እናርግ። አያችሁት? ቪን ምን አደረገ? እችኛቱን አክሰስ ማድረግ ይችላል የራሱ ስለሆነች ማለት ነው። እዚህ ውስጥ ስላለች በአውተር ውስጥ እንክሎስ ስለተደረገች፣ ነገር ግን ከነንስታቲክ ክላስ ውስጥ ስላለች ቪ ነንስታቲክ ክላስ ውስጥ ያሉትን ደግሞ ኢንክሎዝ በሚደረግበት ጊዜ ሜምበር ክላሶች ምን ብለናል? አይቻልም፣ አክሰስ ሊደረጉ አይችሉም። እነሱ ግን ከውጭ ያለውን አክሰስ ማድረግ ይችላሉ፣ ነን ስታቲክ ከሆኑ እነዛ ክላሶች ብለናል። ስለዚች እናንተን ለማስረዳት እኛን ለማስረዳት ብሎ ነው ቲቸር። እናንተን ለማስረዳት ያልኩ ከኔ ነው፣ እኛን ለማስረዳት ያልኩ ደግሞ ከቲቸር ነው። ለዛኖችን ያደርጋት እንጂ የምትቻሉ ነው አይደለም። ስለዚህ ኮሜንት እናርጋት። ይህን ካየን ደግሞ ከዚህ የሆነን እስኪ አክሰስ ለማድረግ እንሞክር። መጀመሪያ ግን እሷን አክሰስ ከማድረግ ከመሞከራችን በፊት እዚህ ጋር ዝም ብለን እቺ ቀላሏ እንስራ፣ ትንሽ እስኪ እንደሰት። ቀላል እንስራ፣ ቀላሏ እንስራ። ከዛ እዚህ ጋር መደመር ጨምረን 2 ክንፍ እናደርግ ደስ ይለኛል። ከዛ ቪ ታይምስ ቪ እንበል ማለት ነው። ቪ ታይምስ ቪ ሳይዙን ትንሽ ልቀንስላችሁ፣ 25 ዲስፕሌይ እያደረጋል ማለት ነው። እዚህ ጋር ሆነን ደግሞ እስኪ የአውተር ክላስ ውስጥ ኢንክሎስ ከተደረጉ ሜምበሮች አንዱን ሜምበር አክሰስ ለማድረግ እንሞክር። ይህም ስፔሲፊክሊ ማንን ነው? ኤክስን አክሰስ ለማድረግ እንሞክር። እንችላለን ወይስ አንችልም? አዎ እንችላለን። ምክንያቱም ነንስታቲክ ኢንክሎስ ከተደረገው ነንስታቲክ ኢንክሎስ የተደረገ ክላስ ከውጭ ያለው አውተር ክላስ ውስጥ ኢንክሎዝ የተደረጉትን ሜምበሮችን አክሰስ ማድረግ ስለሚችል ማለት ነው። እዚህ ጋር ፕሮዳክቱ እንበልና ፕሮዳክት ቱ ብለን ከዚህ እዚህ ጋር መደመር ጨምረን ከዛ ሁለቱን እናባዛቸው ደግሞ ኤክስ እና ቪን እናባዛቸው 10 ዲስፕሌይ ይሆናል። የኤክስ ቫሊው 2 ነው፣ የቪ ቫሊው ደግሞ ስንት ነው? 5 ነው። ስለዚህ 10 ዲስፕሌይ ይሆናል። ስለዚህ ሜን ሜተር ላይ ነው የጃቫ ፕሮግራም የሚጀምር። እዚህ ጋር ኦብጀክት መፍጠር ግዴታችን ነው ማለት ነው፣ መፍታችን ሳይሆን። ስለዚህ ያው ፕሪንት ማድረግ ከፈለግን መኖር ከፈለግን ህግ ማክበር አለብን። ናይ ከዛ ኦቲ ከዛ ማንን ነው የምንጠራ? ሰምን ነው የምንጠራ። እሺ ሰምን ከጠራን ፕሮዳክት ሁለቱን ይጠራልናል። እዚህ ጋር እንደምታዩት ሁለቱ ፕሮዳክት ተጠሩ ማለት መጀመሪያ ማን ዲስፕሌይ ይሆናል? 25 ዲስፕሌይ ይሆናል ፕሮዳክት ከሚል ሌብል ጋር። ይሄኛው ደግሞ ፕሮዳክት ብሎ በሚል ሌብል 10 ዲስፕሌይ ይሆናል። ይሄኛው ሜትድ አልጠራ ነው ደግሞ ስታትም አለው ማለት ነው። ኮሜንት አድርገነዋል ኤክስኪዩት በምናደርግበት ጊዜ ችግር እንዳይፈጥርብን። በአጠቃላይ እየሰራ ነው ይሄን ይመስላል ሰዎቻችን ወይም ሰዎቻችን እሱ ቃል አይወደድም መሰል ለዛ ነው ካልኩት በኋላ የቆጨኝ። እሺ ከዛ ትንሽ እንደዚህ ላድርገው እንደዚህ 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 እንደዚህ። እሺ ኤክስኪዩት እናድርግና መጀመሪያ 25 ከዛ 10 መውጣቱን እንይ። ከዛ ወደ ቀጣዩ ወደ ጭንቅላቱ ስራ እንሄዳለን። ፈተና ግራ ለመጋባት የሚመጡትን ጥያቄዎች አሁን እናያለን። እዚህ ላይ ጥያቄ በእርግጠኝነት ይመጣል ኢንሀርታንስ ላይ በጣም ብዙ ጥያቄ ማለት ነው። ግን ወርክአውት ምናምን የሚመጣ ያው ኢንካፕሱሌሽን ይመጣል ግዴታ ነው። ከዛ ደግሞ ያው ለኤንም ስሩ ግዴታ ነው ይመጣል። ብቻ እናያለን እናያለን እግዚአብሔር ከፈቀደ። እሺ ከዛ እስኪች ሰራን ኮሜንት እናድርጋት። እስኪ እንደዚህ አድርገን አክሰስ ለማድረግ እንሞክር። ለኢነሩ ኦብጀክት እዚህ ጋር መፍጠር እንችላለን አንችልም? አለመቻላችን የው አዎ አንችልም። ካልሞከራችሁ አለመቻላችሁን አታውቁትማ። እንደዚህ የሚባል የውጮች አባባል አለ። ስለዚህ አይቻልም። ይህን ኮንትሮል ፕላስ ዜድ። እሺ ይህን ካየን ወደዚህኛው እንሄዳም። ወደዚህ ስንሄድ እዚህ ጋር ምን ማድረግ ፈለገ መሰላችሁ? እንግዲህ ለኢነሩ ብቻ ኦብጀክት መፍጠር ከፈለግኩ እንዴት ነው ማድረግ? ስለዚህ እንዴት ታደርጋለህ? እንደዚህ ታደርጋለህ። ቆይ ላሳይ። ከዚህ ያልኳችሁ ከዚህ ቀደም ያልኳችሁ እንዴት ነው የአውተር ክላሱን ተጠቅማችሁ ኦብጀክት የምትፈጥሩበት ሜትድ አለ። እሱን አሁን አሳያችኋለሁ ማለት ነው። እዚህ ጋ እችን ኮፒ እናድርጋት ታስፈልገናለች። ኮንትሮል ፕላስ በዚህና በዚህ መካከል ስፔስ እናድርግ። ከዛ እዚህ ጋ ኮንትሮል ፕላስ ብለን ከዛ መጀመሪያ የማይቻለውን እናድርግ ግልጽ እንዲሆንልን። ወይም ደግሞ የሸመደርኩት ነው በነገራችን ላይ ይሄ ስላችሁ ይረሳኛል ከጊዜ ጊዜ። እችም ትምህርት ሁሌ አይቆይ ችግሩ ቢቆይ እኮ ጥሩ ነበር። አንዴ ብቻ አንብባችሁት ቴሌ ፕሮግራሚንግ እናቅኔ እንደዛ ቢሆን ኖሮ አስባችሁታል? ይወት በጣም ይቀለል ነበር። ግን ደጋግሞ ካላነበባችሁት ደጋግማችሁ ፕራክቲስ ካላደረጋችሁ ይጠፋችኋል። በጣም ነው የሚጠፋችሁ። ደግሞ ሲጠፋ ስማ አያዝ ነው። እሺ በስማ ማለት ይቅርታ አይማልም። እሺ ከዛ እንትን ማድረግ አለብኝ ኦብጀክት መጥራት አለ እንትን ፕሮዳክቱን እንጥረው። 10 ዲስፕሌይ ይሆናል ማለት ነው። 10 ዲስፕሌይ የሆነ ይሄን አየን። እንደዚህ ነው የምታረጉ። የክላሱን ከዚህ ጋር ታረጉታላችሁ፣ የኦብጀክቷን ደግሞ
ከዚህ ጋር ታረጉታላችሁ። ስለዚህ አስቀድማችሁ ኦብጀክት መፍጠር ግዴታችሁ ነው በአውተሩ ማለት ነው። ከዛ በኋላ ነው ኢነሩን ለብቻው ኦብጀክት የምትፈጥሩለት ማለት ነው። ግን የአውተሩን ከላይ መፍጠር አለባችሁ ግዴታ ነው። ሲስተም ኦት ፕሪንት ላይም ብላችሁ እዚህ ጋስ ብትኖር ከኢነሩ ክላስ ከላይ ብትኖርስ ልክ እንደ ክላስ ሜምበሮቹ ልክ እንደ ሜምበር ሜትሩ ልክ እንደ ዳታ ሜምበሩ ልክ እንደ ክላስ ሜምበሩ ልክ እንደ ኢነር ክላስ ማለት ነው። ልክ እንደሱ ኦብጀክቱን ስትፈጥሩ እዚህ ጋር ብታደርጉት ማለት ከሜትድ ውስጥም አይደለም አልተጠራም፣ ለብቻው በቃ ራሱን ችሎ ከሆነስ እንዲሁም ደግሞ በአውተር ክላሱ ስም ክላስ ስም እና ኦብጀክት ስም ተጠቅመንም ኦብጀክት ያለ የሚፈጠርን ከክላስ ውስጥ ልክ እንደ ሜምበር ነው ያለ። እንደዚህ ከሆነስ እንዴት ይሆናል? ይቻላል ወይስ አይቻልም? ወይ እንደዚህ አድርጋችሁ አክሰስ ማድረግ ትችላላችሁ ወይ? ኦቲ አራር ፕሮዳክት፣ ምክንያቱም የኦብጀክት ስም አራር ስለሆነ መጀመሪያ ግን በአውተሩ ምድር ይባል በአውተሩ ክላስ መፍጠር አለባችሁ። ልክ እዚህ ጋር እንደሰራ ነው ማለት ነው። ልክ እዚህ ጋር እንደሰራ ነው ይህን መፍጠር አለባችሁ አስቀድማችሁ። ይህን ከፈጠራችሁ በኋላ ነው የምትሰሩት። ያሆነንም እስኪ እሱን ደግሞ መቻል አለመቻሉን ወይም መቻሉን ላሳያችሁ፣ መቻሉን ላሳያችሁ። ከዛ እዚህ ጋር አሁን በተመሳይ የአውተሩ እንፈጥራለን። ከዛ በኋላ እዚህ ጋር ከኢነር ክላሱ በላይ ኦብጀክት መፍጠር ለኢነሩ። እዚህ ጋር አንድ ጥያቄ ተነስቶብኛል፣ ወዲያው ነው የመለስኩት እኔ። እናንተ ሊነሳባችሁ ስለሚችል ልንገራችሁ። እሺ ምንድን ነው እዚህ ጋር ኢነር ኢ ነው እያለሁ፣ ከዚህኛው ሜትድ ውስጥ ደግሞ እንደዚሁ በተመሳሳይ ኢነር ኢ ነው እያለሁ ችግር አይፈጥርብኝም ወይ? አዎ አይፈጥርባችሁም፣ ምክንያቱም ያኛው ሎካል ቫሪያብል ነው፣ ይሄ ደግሞ ከውጭ ነው ያለ። ስለዚህ ምንም ስኮፓቸው ምር የተለያየ ነው የሚባል ችግር የለውም። ይሄ ሻዶ አረገው ማለት ነው፣ ይሄኛው ሻዶ አረገው ማለት ነው። ሻዶዊንግ በሚቀጥለው እናያለን። ስለዚህ እዚህ ጋር ኦቲ ብዬ ቅድም አራር ነበር፣ ነገር ግን አሁን የኦብጀክት ስም ስፈጥር ኢን ያልኩት እንጂ አራር አይደለም። ከዛ ፕሮዳክትን አልጠራነውም። ፕሮዳክትን እስኪ ጠርተን ኤክስኪዩት እናርግና 25 መውጣቱን እኔ ማለት ነው 25 ዲስፕሌይ ይሆናል እንደምታዩት። እሺ ይሄን ካየን እነዚህ በጣም ፈተና በእርግጠኝነት ይመጣሉ ማለት ነው። በእርግጠኝነት ጭንቅላት ስለሚያወዛግቡ ጭንቅላት ስለሚበጠብጡ እና ቶሎ ስለሚረሱ ይመጣሉ ፈተና ላይ። እሺ ከዛ የመጨረሻዋ አች ናት። ዋቲፍ ኢነር ስታቲክ፣ ኢነሩ ስታቲክ ቢሆንስ? ነን ስታቲክ ክላስ ስለሆነ የሆኑ የተለያዩ አድቫንቴጆችን አይተን ነበር። አሁን ደግሞ ይሄ እንትን ቢሆንስ እያለ እናያለን። ስለዚህ ችን ኮፒ እናድርጋት፣ አዲስ ፕሮጀክት ላይ እናድርገው ነገር ስራውን ስለሚለዋውጥብን። ከዛ እዚህ ላይ ፔስት እንበላት ማለት ነው፣ ችን ቴስት ክላስ። ከዛ ስታቲክ የምትለዋን ኪወርድ እንጨምርበታለን ማለት ነው። ነገር ስለሆኑ ነገሩን ሁሉ ግልጥጥ ስለሚያደርገው ያው አንድ ቦታ ላይ ብቻ ነው በእኛ ኬስ ስህተት የሚኖረን። ያችም የት ጋ ነው? እዚሽ ጋ ብቻ። ለምንድን ነው እዚሽ ጋ ብቻ ስህተት ያለን? እቺ ብቻ ናት የኢነር የአውተር የውጭ ያለውን ማለት ነው ኢንክሎዚንግ፣ እሷን ኢንክሎዝ ያደርጋትን አውተር ክላስ ውስጥ ያሉትን ሜምበሮች አክሰስ ለማድረግ እየሞከረች ነው። ስፔሲፊክሊ ኤክስን አክሰስ ለማድረግ እየሞከረች ነው። ደግሞ ከስታቲክ ሜትድ ውስጥ ክላስ ከስታቲክ ክላስ ሜምበር ውስጥ ሁናችሁ አክሰስ ማድረግ አይችሉም፣ የውጩን ስታቲክ ከሆነ ማለት ነው። ከውጭ ያሉት ግን አክሰስ ሊያደርጉት ይችላሉ፣ የስታቲክ ማለት ነው። እና በዚህ ምክንያት ከውጭ ያለውን አክሰስ ማድረግ ስለማይቻል ሴልደምሊ ነው ዩዝ የምናደርገው ብለን ተነጋግረን ነበር ማለት ነው። እችን አለመቻሏን ማሳየት ስለፈለግኩ ነው። ነገር ግን እች ስታቲክ ሜትድ ከሆነች አክሰስ ማድረግ ይችላሉ። አክሰስ ማድረግ የማይችሉ ነን ስታቲክ የሆኑትን የአውተር ክላሱን አክሰስ ማድረግ አይችሉም። ለዛ ነው ብዙ ጊዜ የማንጠቀማቸው። አያችሁት፣ ቀዩ ጠፋ፣ ይቻላል። ስለዚህ አሁን ፕሮዳክቱን እዚህ ጋር ቅድም ፕሮዳክቱን ጠርተን ያቋም እዚህ ጋር ፕሮዳክቱን ብንጠራ ማን ዲስፕሌይ ይሆናል ማለት ነው። ፕሮዳክቱ 10 መሰለኝ፣ 10 ወይ 25 10 ነው መሰለኝ፣ 10 ዲስፕሌይ ይሆናል። በአጠቃላይ ትንሽ የነካካ ነው ስላለ የሰራ ነው ይህን ይመስላል፣ ይህን ይመስላል። ከላይ ወደታች ደግሞ ሳሳያችሁ ይህን ይመስላል ማለት ነው። ስላዳመጣችሁኝ ከልብ ነው የማመሰግን። ቪዲዮን ከወዳችሁ ላይክ እና ሼር አድርጉት፣ ሰብስክራይብ ማድረጉንም እንዳትረሱ። ጥያቄ አስተያየት ካላችሁ ኮሚቴ ላይ ጻፉልኝ። በሚቀጥለው ስለ ሻዶዊንግ እናያለን። ሰላሙን